ጤና ይስጥልን የለቱን ወሬዎች ይዘንላችሁ ቀርበናል ኮሮች ጋር መሰረት ተካሊነኝ አብራችሁን ቆዩ በነዳጅ ስርጭት ላይና ብክነት ላይ የሚስተዋሉ ችግሮችን ለመፍታት እየተሰራ መሆኑን አስታወቁ በነዳጅ ስርጭትና ብክነት ላይ የሚስተዋሉ ችግሮችን ለመፍታት እየተሰራ ነው የማዕድንና ነዳጅ ሚኒስቴር በዘርፉ ካሉ 26 የነዳጅ አከፋፋዮች ጋር በነዳጅ ስርጭትና አቅርቦት ዙሪያ የሚታዩ ችግሮችን በሚመለከት ታህሳስ 1 ቀን 2011 ዓ.ም ውይይት አካሂዷል ውይይቱን የመሩት ሚኒስትር ዶክተር ሳሙኤል ሁርቃቶና የነዳጅ ዘርፍ ሚኒስትር ዴታ የሆኑት ዶክተር ኮንግ ቱትላም ሲሆኑ ከቅርብ ጊዜያት ወዲህ አልፎ አልፎ እየታየ የመጣው በማዳያዎች አካባቢ በተለይ የቤንዚን እጥረት እየተስተዋለ በመሆኑ በአገራችን ያሉት የነዳጅ አከፋፋይ ኩባንያዎች ሚናን በሚመለከት እንዲሁም ሚኒስትር መስሪያ ቤቱ ያሉበትን ጉድለቶች ላይ የጋራ መግባባትን በመፍጠር የህብረተሰቡን ቅሬታ መፍታት እንደሚገባ በመነሻነት ሐሳብ አቅርበዋል በውይይቱ በስፋት ከተነሱት ሐሳቦች መካከል በሀገራችን ያለው የነዳጅ ትርፍ እጅግ አነስተኛ በመሆኑ በዘርፉ ያለውን ኢንቨስትመንት እያዳከመ ቢሆንም መንግስት ይህንን በማሻሻል በኩል አፋጣኝ እርምጃ ባለመውሰዱ በነዳጅ ስርጭትና አቅርቦት ላይ ከፍተኛ ችግር እንዲፈጠር እያደረገ መሆኑ ተነስተዋል ከዚህ በተጨማሪም በከተሞችና በየክልሎች እየተስፋፋ የመጣው የተሽከርካሪዎችን መጠን እንዲሁም ቤንዚንን የሚጠቀሙ ቁሳቁሶችን የእርሻ መሳሪያዎችን በስፋት ማሰራጨት የፍላጎትና አቅርቦት አለመመጣጠን እንዲፈጠር ማድረጉን በአጽንኦት ተነስተዋል የኢትዮጵያ ነዳጅ አቅራቢ ድርጅት ዋና ዳይሬክተር አቶ ታደሰ በበኩላቸው ሀገራችን በየአመቱ ወደ 3 ቢሊዮን የአሜሪካን ዶላር የሚጠጋ ገንዘብ ነዳጅ እያስገባችና ፍላጎቱ በየአመቱ ከ10% በላይ እያደገ መሆኑን ተቋማችን ይህንን ታሳቢ ያደረገ ነዳጅ እያስገባ ቢሆንም ህገወጥ የነዳጅ ሽያጭ በመኖሩ የህብረተሰቡን ቅሬታ ምንጭ የሆነ መምጣቱን አመላክተዋል አሁን ያለው የነዳጅ አቅርቦትም ለገበያ በቂ መሆኑንና ስርጭቱ ላይ ያለውን ብልሽት ማስተካከል ከተቻለ የሚስተዋለው ችግር ይፈታል ብለዋል ከዚህ ባሻገር ግን የጅቡቲ ሆራይዘን ተርሚናል አሁን ካለው የሀገሪቱ አቅም ጋር ተመጣጣኝ ባለመሆኑ ተጨማሪ የወደብ አማራጮችን መፈተሽና የነዳጅ ማመላለሻ ባቡርንም በአፋጣኝ ወደ ስራ ማስገባት ካልተቻለ ከባድ ፈተና መሆኑ አይቀርም ብለዋል የማዕድንና ነዳጅ ሚኒስትሩ ዶክተር ሳሙኤል ሁርቃቶ በነዳጅ ዘርፍ ላይ ያለው የአስተዳደር አካላት መብዛት ከባድ ተጽዕኖ እየፈጠረ በመሆኑ በተቋሙ መዋቅራዊ ጥናት እየተካሄደ በመሆኑ ለዘርፉ አወንታዊ ተጽዕኖ ይኖረዋል ብለዋል ከዚህ በተጨማሪም አሁን ላይ ካለው የነዳጅ ፍላጎትና አቅርቦት አኳያ ክፍተት ስለመኖሩ በጥናት ላይ የተመሰረተ አፋጣኝ ምላሽ የሚሰጠው ሲሆን የነዳጅ አከፋፋይ ኩባንያዎች ግን የነዳጅ ስርጭት ስርዓታቸውን መፈተሽ ያለባቸውና የመረጃ ልውውጡንም ግልጽና ፈጣን መሆን እንዳለበት አመላክተዋል ሚኒስትር ዴታው ዶክተር ኮንግ ቱላም በበኩላቸው መሰል የግንኙነት መድረኮች በየወሩ ሳይቆራረጡ መካሄድ እንደሚገባቸውና ከነዳጅ ስርጭት ጋር ተያይዘው የሚታዩ ችግሮችን ለመፍታት ኩባንያዎች ርብርብ ሊያደርጉ ይገባል ብለዋል የህዳሴው ግድብ 750 ሜጋዋት የቅድመ ማመንጨት ስራ ከሁለት አመታት በኋላ ስራ ይጀምራል ተባለ የህዳሴው ግድብ 750 ሜጋዋት የቅድመ ማመንጨት ስራ ከሁለት አመት በኋላ ይጀምራል ተባለ የታላቁ ኢትዮጵያ ህዳሴ ግድብ ስራ ማስተካከያዎች ተደርገውበት ከሁለት አመታት በኋላ 750 ሜጋዋት የቅድመ ኃይል ማመንጨት ስራ እንደሚጀምር የግድቡ ፕሮጀክት ስራ አስኪያጅ ገለጹ። የጥራትና የጊዜ መጓተት ችግሮች በብረታብረትና ኢንጂነሪንግ ኮርፖሬሽን ሜቲክ በኩል በተፈጠሩ ግድፈቶች ሳቢያ ይጠናቀቃል ከተባለው ጊዜ ዘግይቶ በአሁኑ ወቅት አጠቃላይ የግድቡ ግንባታ 65% ላይ ይገኛል። በሜቲክ እንዲገነቡ ውል የተገባባቸው የብረት መዋቅርና የኤሌክትሪክ መካኒካል ስራዎች መጓተትና የጥራት ጉድለቶች የግድቡን ግንባታ ስራ በተቀመጠለት ጊዜ እንዳከድ አድርጎታል ያሉት የግድቡ ፕሮጀክት ስራ አስኪያጅ ኢንጂነር ተክሌ ሆራ በኤሌክትሮሜካኒካል መሰል ስራዎች ተስተካክለው በሁለት አመታት ውስጥ የመጀመሪያውን ምዕራፍ ግንባታ እንደሚያጠናቅቅ ስራ አስኪያጁ ገልጸዋል። በጠቅላላው የግድቡ ግንባታ ስራ በአራት አመታት ውስጥ እንደሚጠናቀቅ አስታውቀዋል። ግድቡ የሚገኝበት የግንባታ ሂደትና ወቅታዊ ጉዳዮችን በተመለከተ በተጠራው የውይይት መድረክ ላይ ማብራሪያ የሰጡት የውሃ መስኖና ኢነርጂ ሚኒስትር ዶክተር ስለሺ በቀለ በበኩላቸው ምንም እንኳን የግድቡ የሲቪል ስራዎች 82% ቢጠናቀቅም የኤሌክትሮሜካኒካል ስራዎቹ 23% ብቻ በመከናወኑ ጠቅላላ ድምሩ አፈጻጸሙን 65% ላይ ገድቦት ቆይቷል። በመሆኑም ላለፉት 7 አመታት ከግንባታ ላይ የሚገኙን 4 አመታት የተጎተተው የህዳሴ ግድብ ሌላ 4 አመታት ይፈልጋል። እስካሁን ከ98 ቢሊዮን ብር በላይ ቢወጣበትም ለማጠናቀቅ የሚጠይቀው ተጨማሪ ገንዘብ ገና በቅርብ ጊዜ ውስጥ ይፋ ይደረጋል ተብሏል። በኢትዮጵያና በኤርትራ መካከል ሰላም በመስፈኑና ስጋት በመወገዱ ድንበር አካባቢ የነበረውን የተወሰነውን የመከላከያ ሰራዊት አባላት ወደ ሌሎች የኢትዮጵያ ክፍሎች የማንቀሳቀስ ስራ እየተከናወነ መሆኑን መከላከያ ሚኒስትሩ አስታወቁ። በኢትዮጵያና በኤርትራ መካከል ሰላም በመስፈኑ ስጋት በመወገዱ ድንበር አካባቢ የነበረውን የተወሰነውን የመከላከያ ሰራዊት ወደ ሌሎች የኢትዮጵያ ክፍሎች የማንቀሳቀስ ስራ እየተከናወነ መሆኑን መከላከያ ሚኒስትር አስታወቀ።
በመከላከያ የተከናወነ ያለው መልሶ የማደራጀት ወይም የሪፎርም ስራ የሰራዊቱን በላቀ ብቃት ግዳጅ የማወጣት አቅም የሚያጠናክርና ከፖለቲካ ነጻ ሆኖ የሚያገለግልበትን ሁኔታ እንደሚፈጥር ተጠቁሟል። የልዩ ዘመቻዎች ኃይል አዛዥ ሌተናል ጄኔራል ሞላ ኃይለማርያም የመከላከያ አዲስ አደረጃጀትን አስመልክቶ ትላንት ከሌሎች የመከላከያ ከፍተኛ አዛዦች ጋር በመከላከያ ሚኒስቴር በሰጡት መግለጫ እንዳስታወቁት በኤርትራ በኩል የነበረው ስጋት በመወገዱ በሰሜኑ የሀገሪቱ ክፍል የነበረውን ሰራዊት የተወሰነውን የሚጋ ፕሮጀክቶችና ደንነትን የህብረተሰቡን ሰላምም ለመጠበቅ የክልሎችን የጸጥታ ኃይል አቅም ለማጠናከር ሲባል ወደ ሌሎች የሀገሪቱ ክፍሎች የማንቀሳቀስ ስራ እየተሰራ ነው። እንደ ሌተናል ጄኔራል ሞላ ገለጻ በኢትዮ ኤርትራ ድንበር አካባቢ የነበረውን የመከላከያ ሰራዊት ወደ ሌላ የሀገሪቱ ክፍሎች ማዛወር መጀመሩ ሰራዊቱ ከባድሜና ሌሎች አካባቢዎች ወጥቷል ማለት አይደለም። በሚኒስትሩ የተሰሩ ያሉ አዲስ አደረጃጀት መከላከያም እጩ መኮንኖችን ከዩኒቨርሲቲ እንዲመለመል እድል እንደሚሰጥ የተናገሩት ሌተናል ጄኔራል ሞላ ሰራዊቱ ለገ መንግስቱ ተገዥ ሆኖ የህዝብ አለኝታነቱን የሚያጠናክርበትና የቤርቤረሰቦችን ተጽዕኖ የተመጣጠነ እንዲሆን ማስቻሉን አመላክተዋል። የሰሜን እዝ አዛዥ ሜጀር ጄኔራል ጌታቸው ጉዲና በበኩላቸው በሀገሪቱ አንዳንድ አካባቢዎች የሚከሰቱ ግጭቶችን ለማስቆምና ዘላቂ መፍትሄ ለመስጠት ሰራዊቱ ከተለያዩ የጸጥታ አካላትና ከህብረተሰቡ ጋር ትግስት በተሞላበት ሁኔታ እየሰራ እንደሚገኝ ገልጸው በችግሩ ተዋናዮች ላይ ጠበቅ ያለ እርምጃ የሚወሰድበት ጊዜ ሩቅ እንደማይሆን አሳስበዋል። የመከላከያ ሰራዊቱ ህዝባዊ ወገንተኝነቱን ተላብሶ እየተፈጠሩ ግጭቶችን ለማስቆም ሳይታክት እየሰራ እንደሚገኝ የገለጹት የምስራቅ እዝ አዛዥ ሜጀር ጄኔራል ዘውዱ በላይ ሰራዊቱ በጥብቅ ዲሲፕሊን የሚመራ መሆኑን ተናግረዋል። ወደ ቤተ መንግስት የሚገባው በምርጫ ነው ያሉት ሜጀር ጄኔራሉ በተለይ በመስከረም 30 ቀን 2011 ዓ.ም ተመረጠ መሳሪያ ታጥቀው ወደ ቤተ መንግስት የሄዱት የመከላከያ አባላት ተግባር ከሰራዊቱ ስነ ምግባር ያፈነገጠ በመሆኑ ከድርጊቱ ፈጻሚዎች መካከል 66ቱ ላይ በወታደራዊ ፍርድ ቤት ውሳኔ ሲሰጥ በቀሪዎቹ ላይ ደግሞ አስተዳደራዊ እርምጃ እንደተወሰደባቸው ተጠቅሷል። ድርጅትና መሪዎች ያልፋሉ፣ ህዝብና ታሪክ ይቀጥላል። የምናልፍ መሪዎች የማያልፍ ጣባሳ ጥለን እንዳናልፍ ልንጠነቀቅ ይገባል። ማንነትን ማክበርና ማስከበር ስንል አጥር ማጥርና የልዩነት ግንብ መገንባት ማለት አይደለም። ህዝብን ማድመጥና ታሪካዊ ወሰኑን ማስከበር እንጂ ተመልሶ ያደረ ጥያቄ ነው እያሉ ማለፍ ታሪኩ ያለፈበት ሂደት ነው። ለታከብርልንና ለናከብራት የምንችላት ሀገር ለመገንባት በመጀመሪያ በህግ የበላይነት እንገዛ ይገባል ብለዋል ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን። ምክትል ጠቅላይ ሚኒስትር አቶ ደመቀ መኮንን ግጭት ለታላቅ ሀገርና ተስፋ ለሰነቀ ህዝብ የሚመጥን አይደለም። እንዲህ አይነት ህዝብን ከህዝብ የማጋጨት ስራ ዛሬ ሳይሆን በሁለተኛ የጣሊያን ወረራ ወቅት አማራን የትኩረት ማዕከል አድርጎ ሲሰራበት ነበር። ዳሩ የህዝቡን አንድነት ማፍረስ አልተቻላቸውም እንጂ ብለዋል። አማራን ከአገው ቤተስራላያውያንን ከአማራ እንዲሁም ቅማንትን ከአማራ ለማጋጨት ጥረት ተደርጎ ነበር። ነገር ግን አባቶቻችን በብልጠት ሴራውን አክሽፈው እልፈ ዘመን የዘለቀ አብሮነትን አውርሰናል ነው ያሉት ምክትል ጠቅላይ ሚኒስትሩ። ማንነትን ማክበርና ማስከበር ስንል አጥር ማጠርና የልዩነት ግንብ መገንባት ማለት አይደለም ያሉት ምክትል ጠቅላይ ሚኒስትሩ ህዝብን ማድመጥና ታሪካዊ ወሰኑን ማስከበር እንጂ ተመልሶ ያደረ ጥያቄ ነው እያሉ ማለፍ ታሪኩ ያለፈበት ሂደት ነው ብለዋል። ለታከብረንና ለናከብራት የምንችላት ሀገር ለመገንባት በመጀመሪያ የህግ የበላይነት ልንገዛ ይገባል። ሀገራችን ያከበረችን ያክል አላከበርናትም ያሉት አቶ ደመቀ ሀገር ግንባታ ጊዜ ወስዳልና በትግስት ሀገር ልንገነባ ይገባል ብለዋል። እኛና እናንተ አሉ አቶ ደመቀ፣ እኛና እናንተ ከግለሰብ እልፍ ያለ ኃላፊነት ስላለብን ስሜት ሳይገዛንና ከንፈራችንን እየመጠጥን እንዳናደማ ትክክለኛ መሪና መፍትሄ ፈላጊዎች ልንሆን ይገባል ብለዋል። ይህ ህዝብ አብሮ ኖሯል፣ ተዋልዷል፣ ደም አስተሳስሯልና ይህ ቀን አልፎ ነገ አብሮ መኖሩ ስለማይቀር መሪና ድርጅት ያልፋሉ፣ ህዝብና ታሪክ ግን በዘመናት መካከል ይቀጥላሉና በሚያልፍ የመሪነት ዘመናችን የማያልፍ የታሪክ ጠባሳ እንዳንተው ልንጠነቀቅ ይገባል ብለዋል። በኦሮሚያ 85 የማዕድን ኢንቨስትመንት ፍቃዶች ተሰረዙ። ደላሎችና አርሶ አደሮችን አጣለዋል። በ500 ፍቃዶች ላይ ምርመራ አድርጓል። ባልተገባ መንገድ ሲንቀሳቀሱ የነበሩ የ85 ኩባንያዎች ፍቃድ ተሰርዟል። ከተሰረዙ ፍቃዶች መካከለም ባለቤት የሌላቸው ፍቃዱን የወሰደው አካል በሀገር ውስጥ የሌለ በውክልና ስም ፍቃዱ በደላላ እጅ ያለ በሼር ድርሻም ስም በ100% ድርሻ አርሶ አደሩን በማታለል ጉዳይ አስፈጻሚ ያደረጉ የመሬት ካሳ ከ5 አመት በኋላ እንከፍላለን በማለትና አርሶ አደሩን በማታለል ካሳው ተከፍሎኛል ብሎ እንዲፈርም ያደረጉ ባላቸው ኃይልና አቅም በመጠቀም ያላግባብ ፍቃድ የወሰዱ መሬት በኪራይ ስም ሸጠው የሄዱ ይገኙበታል። ደላሎች በተለይ ማዕድን ያለው መሬት ያላቸው አርሶ አደሮችን እየለዩ ማሽን ካለው ጋር በማገናኘት ሂደቱን መንግስት እንዳይቆጣጠረውና
መገኘት ያለበት ሀገራዊ ገቢ እንዳይገኝ አድርገዋል። በኦሮሚያ የፊንፊኔ ልዩ ዞን ብቻ ከ400 በላይ የድንጋይ መፍጫ ክሬሸር ቢኖርም በተለይ ምስራቅ ሸዋ ባሉ አካባቢዎች ያከናወኑ ባለው የሽያጭ ደረሰኝ ማወናበር ተግባር መንግስት እነዚህን ክሬሸሮች እየተቆጣጠረ አለመሆኑን የማዕድን ህግ ወጥነት ደግሞ ከአዘዋሪዎችና ከጸጥታ ኃይሎች ጀምሮ የበርካታ አካላት እጅ ያለበት መሆኑን በጉጂ ዞን ያሉት ሰባቦሩ፣ አዶሻኪሶ እና ሃጋዋዩ ወረዳዎች በወርቅና ኤምራልድ የበለጸጉ እንደመሆናቸው ኮንትሮባንዲስቶች በአዲስ አበባ ሆነው በደላሎች አማካኝነት ማዕድኖችን እየገዙ ወደ ቻይናና ህንድ በህገ ወጥ መንገድ እየላኩ መሆኑን ተዘግቧል። የቀበሌ ቤቶች የይዞታ ማረጋገጫ ካርታ ሊያገኙ ነው። አዲስ አበባ የመሬት ይዞታ ምዝገባና መረጃ ኤጀንሲ ለ158000 የቀበሌ ቤቶች የይዞታ ማረጋገጫ ካርታ ሊሰጥ ነው አለ። ኤጀንሲው የይዞታ ማረጋገጡን ስራ በ10ም ክፍለ ከተሞች በሚገኙ የቀበሌ ቤቶች ከታህሳስ ወር ጀምሮ ለተከታታይ 5 ወራት እንደሚያከናውን አስታውቋል። ስራውን የመሬት ይዞታ ምዝገባና መረጃ ኤጀንሲ፣ የይዞታ አስተዳደር የሽግግር ጊዜ ፕሮጀክት ጽፈት ቤትና የአዲስ አበባ ከተማ ቤቶች አስተዳደር ኤጀንሲ በቅንጅት እንደሚሰሩት ተነግሯል። የማረጋገጥ ስራው መዘግየቱ የቀበሌ ቤቶች ከመንግስት ይዞታነት ወደ ግል ይዞታነት እንዲዘዋወሩ እንዲከፋፈሉና ከግል ቤቶች ጋር እንዲቀላቀሉ አድርጓል ተብሏል። መንግስት ምን ያህል የቀበሌ ቤቶች በማን እጅ እንዳሉ ቆጥሮ በመያዝ በተደራጀ መረጃ ቤቶቹን ለማስተዳደርም ብሎም ካርታ ለመስራትና ለመስጠት እንደሚያስችለው ነው ስራ አስኪያጁ የተናገሩት። የማረጋገጡ ሂደት ሲጀመር በቀበሌ ቤቶች ውስጥ የሚኖሩ ዜጎች በቦታው በመገኘት አስፈላጊውን ትብብር እንዲያደርጉ ጥሪ ቀርቧል። የማረጋገጥ ሂደቱ ሲያበቃ የይዞታ ማረጋገጫ ሰርተፊኬት ይሰጣል ብሏል ከአዲስ አበባ ከተማ ኮሙኒኬሽን ቢሮ የተገኘው መረጃ። የለተወሪዎቻችን እነዚህን ይመስላሉ። መልካም ቀን።